ጠቅላይ ሚኒስትር አብይ አህመድ የከበረውን የፋኦ የግሪኮላ ሜዳሊያ ተሸለሙ ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት የምግብ ዋስትና የእርሻ ድርጅት በሮም ጣሊያን በተሰናዳ ክብረ በዓል የከበረውን የፋኦ አግሪኮላ ሜዳሊያ ተሸልሟል ሽልማቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በምግብ ዋስትናና በተመጣጠነ የምግብ አቅርቦት ላሳዩት ረአይ አመራርና ቁርጠኝነት ብሎም ፈጣን ተለዋዋጭና ፈታኝ በሆነው በአከባባዊ ሁኔታም በስንዴ ምርት ራስን ለመቻል በተከተሉት ፈጠራዊና መፍትሄ እውቅና ለመስጠት ነ የተበረከተው ጠቅላይ ሚኒስትሩ የተለያየ ሀገራት ከፍተኛ ልዑካን ቡድኖች የዓለም አቀፍ ተቋማት ተወካዮች በጣሊያን የሚገኙ የዲፕሎማቲክ ተልእኮች አባላት እንዲሁም የግሉ ዘርፍ ተወካዮች በተገኙበት ሽልማቱን ተቀብለዋል ኢትዮጵያ ላለፉት አምስት ዓመታት በግብርናው መስክ ቁልፍ ኢንቨስትመንቶችን ያደረገች መሆኑን የጠቅላይ ሚኒስትር ጽፈት ቤት መረጃ አመላክታል ለአብነትም በስንዴ ምርት ራስን የመቻል ስራዎችን በማከናወን በአበይት ምርቶች ላይ ከፍተኛ እድገት ማስመዝገቧ ተገልጿል ጋዜጠኛ ገነነ መኩሪያ ሊብሮ የራሱን ህይወት ማጥፋቱ ተነገረም ባለፈው ሳምንት በሞት ያጣነው ተወዳጅ ጋዜጠኛ ገነነ መኩሪያ ሊብሮም ራሱን በገመዳንቆ ህይወቱን እንዳጠፋ ኢትዮፒካሊንግ የሬዲዮ ፕሮግራም ዘግበ የዛሬ ስድስት ወር ገደማ ስኳር መም ያለበት ይህ ጀግና ገነነ አንድ እግሩን ይቆረጣል ባለቤቱ እሷ መኪና እየነዳች እንደምታደርሰው ኢትዮፒካ አሳውቆም አንድ ቀን ግን ባለቤቱ ጊዮን ሆቴል ስራ አለብኝ አድርሽኝ ብሏት አድርሳ ወደ ቤት ብትመለስም እሱ ግን ወደ ሌላ ቦታ በመሄድ ስልኩን በማጥፋት ሆቴል ይዞም ተደብቆ ትንሽ ቀናት ቆይቷል ከዛ ግን ለጋዜጠኛ ሰይድ ኪያር ደውሎም ያለበትን ቦታ ነገሮት ሰይድም ወዲያው መጥቶ ስኳሩ በጣም እንደወረደና ባለቤቱ ጋር ደውሎ ስኳሩ በጣም ወርዷል ሲላት ባለቤቱ በቃ ሚሪ እንዳይጠጣበት ብላም እንደመለሰች ሲሸሽለት ግን ሄዳ እንኳን እንዳላየችው ታውቋል ብቻውን እዛ ክፍል ውስጥ የከረመው ይህ ታላቅ ሰው ገንነ ምን እንደሆነ ለምን እንደዚህ ውሳኔ እንደደረሰ ምን ለዚህ ጉዳይ ውሳኔ እንዳበቃው ባይታወቅም ራሱን በገመድ እንደገደለም በምርመራም ታውቋል በጣም የሚያሳዝነው ግን ባለቤቱ ሞቱን ስትሰማ ወዳረፈበት ሆቴል በመሄድ ለፖሊስ መናገርና ማሳወቅ ሲገባት ሬሳውን ወደ ቤቷ ስታለቅስ የጎረቤት ሰዎች ለፖሊስ አመልክች እንጂ ብለው ሲጠይቋት ለፖሊስ ያመለከተች ሲሆን ፖሊስም እንዴት የሞተ ሰውን አስክሬን ለፖሊስ መናገርና ማሳወቅ ሲገባሽ አስክሬኑን ይዘሽ ወደ መኖሪያ ቤትሽ ትሄጃለሽ ብሎም አንድ ቀን እስር ቤት አውሏት እንደነበረም ኢትዮፒካሊንግ ዘግቧል ሰሜን ኮሪያ በርካታ ክሩዝ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታወቀች ሲምፖ በተባለ ወደብ አካባቢ በተካሄደው የሚሳኤል ማስወንጨፍ ምን ያህል ክሩዝ ሚሳኤሎች እንደተተኮሱም አልተገለጸም በአንድ ሳምንት ውስጥ ለሁለተኛ ጊዜም የተደረገው ሙከራ ዝርዝር ጉዳዮች የአሜሪካና ደቡብ ኮሪያ የደህንነት ባለሙያዎች እየመረመሩ ነው ተብሏል ፒዮንግያንግ ባለፈው ረቡ ፑልዋሳል 33 የተሰኘውን የኒኩሌር አረር መሸከም የሚችል ክሩዝ ሚሳኤል ማስወን ጨፎ አይታወቃል የሀገሪቱ ብሔራዊ ቴሌቪዥን ጣቢያም ኬሲኤንኤም የአሜሪካና ደቡብ ኮሪያ በቅርብ ሳምንታት ውስጥ እያካሄዱት ያለው ልምምድ ከባድ ዋጋ ያስከፍላቸዋል ብሏል ሀገሪቱ የሚያካሄዱትን ልምምድ የኒኩሌር ጦርነት ዝግጅት ነው ያለችው ሰሜን ኮሪያ ለደማፋሳሹ ጦርነት ዝግጁ ነኝ ማለቷም ዘገባው አክሏል ጎረቤቷን ደቡብ ኮሪያ ዋነኛ ጠላት አድርጋ የፈረጀችው ፒዮንግያንግ ከሲኦል ጋር የመዋሃድ ውጥን ሰርዛ የሚሳኤል ማስወንጨፍ ሙከራዋን ቀጥላለች ከሩሲያ ጋር ወታደራዊ ትብብሯን አጠናክራ በውሃ ውስጥ ጥቃት የሚፈጽሙ ድሮኖችን ጨምሮ አዳዲስ መሳሪያዎችን ሙከር መግፋቷን የኮሪያ ልሳን ምድር ውጥረትን እያባባሰ ነው የደቡብ ኮሪያው ፕሬዚዳንት የንሱሁ ሰሜን ኮሪያ ጸባጫሪነቷን ከገፋችበት ሲኦል በብዙ ጥፍ የሚጠነክር አጻፋዊ እርምጃ ትወስዳለች ሲሉ ማሳሰባቸውን ሮይተርስ ዘግበዋል አውሮፓ ህብረት ዶናልድ ትራምፕ ወደ ስልጣን ሊመጡ ይችላሉ የሚል ስጋት እንዳለው ገለጸ አሜሪካ በበኩሏ በምርጫ ቀስቀሳ ወቅት የተገለጹ ሁሉ ስለማይተገበሩ ስጋት አይገባቸው ብላለች ዶናልድ ትራምፕ ስልጣን በያዙበት ዕለት የዩክሬን ሩሲያ ጦርነትን እንደሚያስቆሙ መናገራቸው ይታወቃል አውሮፓ ህብረት ዶናልድ ትራምፕ ወደ ስልጣን ሊመጡ ይችላሉ የሚል ስጋት እንዳለው ተገልጿል የአሜሪካ ምርጫ በቀጣይ ዳሮር ላይ የሚካሄድ ሲሆን እጩ ፕሬዚዳንቶች ከወዲሁ ፓርቲዎቻቸውን ተወካዮቻቸው ሆነው ለማቅረብ ጫፍ ላይ ደርሷል በስልጣን ላይ ያሉት ፕሬዝዳንት ጆ ባይደን ዲሞክራት ፓርቲን ወክለው እንደሚወዳደሩ አስቀድሞ ያሳውቁ ሲሆን የእምረጡ እንቅስቀሳ ስቀሳ እያደረጉ ናቸው ሪፐብሊካን ፓርቲን ወክለ ውጭ ፕሬዚዳንት ለመሆን የመጨረሻ ደረጃ ላይ ያሉት ዶናልድ ትራምፕ ቅድሚያ ለአሜሪካ በሚል አቋማቸው ይታወቃሉ ይህን ተከትሎም የአውሮፓ ህብረት በዘንድሮ የአሜሪካ ፕሬዚዳንት ምርጫ ላይ የመጨረሻ እጩ እንደሚሆኑ የሚገመቱት ዶናልድ ትራምፕ ምርጫውን ሊያሸንፉ እንደሚችሉ ግምት አስቀምጧል ዶናልድ ትራምፕ ምርጫውን የሚያሸንፉ ከሆነም ህብረቱ ከአሜሪካ ጋር የጀመራቸውን የዩክሬን ድጋፍ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እና ሌሎች ትብብሮች ላይ እንቅፋት ሊገጥሙ እንደሚችል ህብረቱ ስጋት እንዳለው ከዚህ በፊት ገልጿል ቤልጅየምን ጠቅሶ ሚኒስትር አሌክሳንደር ዴክሮም የዶናልድ ትራምፕ ወደ ፕሬዚዳንትነት መመለስ አውሮፓ በራሱ እንዲቆም ያደርገዋል ሲሉ ተናግረዋል በኔቶ የአሜሪካ ተወካይ አምባሳደር ጁሊያ ስሚዝ በበኩላቸው እጩዎች በምርጫ ቅስቀሳ ወቅት የሚሏቸውን ሁሉ እንደማይተገብሩ ተናግረዋል የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የደህንነት አማካሪ ጆ ቦልተን በበኩላቸው ትራምፕ ዳግም ፕሬዚዳንት ሆኖ ከተመረጡ አሜሪካ ከኔቶ ትወጣለች ማለታቸውን ዩሮኒውስ ዘግቧል ዩክሬን ለጦር መሳሪያ ግዢ ያወጣቸው 40 ሚሊዮን ዶላር የውሃ ሽታ ሆኗል አለች አምስት የሀገሪቱ መከላከያ ሚኒስትር አመራሮች ከመሳሪያ አቅራቢ ጋር ተመሳጥረው ተመሳጥረው የምዝበራ ወንጀል መፈጸማቸው እንደተደረሰበትም አስታውቃለች ፕሬዚዳንት ቮሎዲሚር ዘለንስኪ በሙሰኞች ላይ የማያዳግም እርምጃ እንደሚወስዱ በተደጋጋሚ መግለጻቸው ይታወቃል ዩክሬን አምስት የሀገሪቱ መከላከያ ሚኒስትር አመራሮችን በሙስና ወንጀል መጠርጠራቸውን ገልጻለች ዩክሬን የዩክሬን ደህንነት አገልግሎት እንዳስታወቀው አመራሮቹ 40 ሚሊዮን ዶላር የሚደርስ የሀገር ሀብት በመመዝበር ነው የተጠረጠሩት ወታደራዊ አመራሮቹ መቶ ሺ የሞርታር ተተኳሽ ለመግዛት በነሐሴ ወር 222 ስምምነት መፈራረማቸው ተጠቅሷል ለጦሩ መሳሪያው ጊዜ የሚውለው ከፈያ 40 ሚሊዮን ዶላር አስቀድሞ ቢከፈልም አንድም ተተኳሽ ወደ ኬቫ ነው የተገለጸው የዩክሬን ደህንነት አገልግሎት ባደረገው ምርመራ አምስት ወታደራዊ አመራሮች ለቪቭ አርሰናል ከተባለ መሳሪያ አቅራቢ ኩባንያ ስራ አስኪያጅ ጋር በመመሳጠር የሀገሪቱን ሀብት መዝብረዋል ብለዋል አንደኛው ተጠርጣሪም ከዩክሬን ለመውጣት ሲሞክር በቁጥጥር ስር መዋሉ የተነገረ ሲሆን በግለሰቦቹ የተመዘበረው ሀብት እንዳይንቀሳቀስ ይደረጋል ተብሏል ዩክሬን የአውሮፓ ህብረትን ለመቀላቀል በምታደርገው ጥረት ማነቁ የሆነባት የሙስና ጉዳይ በመከላከያ ሚኒስትሯ በኩልም በስፋት ይታያል ፕሬዚዳንት ቮለዲሚር ዘለንስኪ በ2019 ወደ ስልጣን ከመጡ በኋላ ዋነኛ ትኩረታቸው ሙስናን መዋጋት እንደሆነ መግለጻቸው የሚታወስ ነው ባለፈው ዓመትም በመከላከያ ሚኒስተር ውስጥ ከመሳሪያ ግርጅ ጋር በተገናኘ በሙስና የተጠረጠሩ ግለሰቦች ማባረራቸውን አይዘነጋም በትራንስፓረንሲ ኢንተርናሽናል የ222 የሀገራት ሙስና ሀሳብ ደረጃ ዩክሬን ከ180 ሀገራት ውስጥ 116ኛ ላይ ተቀምጣለች ይሁን እንጂ ባለፉት ዓመታት እያከናወረቻቸው የሚገኙት የጸረ ሙስና ትግሎች በ10 ዓመታት ውስጥ 28 ደረጃዎችን እንድታሻሽል ማድረጋቸውን ነው ሮይተርስ የዘገበው ሰሜን ኮሪያ በርካታ ክሩዝ ሚሳኤሎችን ማስወንጨፏን ደቡብ ኮሪያ አስታወቀች ሲምፖ በተባለ ወደብ አካባቢ በተካሄደው የሚሳኤል ማስወንጨፍ ምን ያህል ክሩዝ ሚሳኤሎች እንደተኮሰች አልተገለጸም በአንድ ሳምንት ውስጥ ለሁለተኛ ጊዜ የተደረገው ሙከራ ዝርዝር ጉዳዮችን የአሜሪካና ደቡብ ኮሪያ የደህንነት ባለሙያዎች እየመረመሩ ነው ተብሏል ፒዮንግያንግ ባለፈው ረቡ ፑሏሳል 331 የተሰኙና የኒኩሌር አረር መሸከም የሚችሉ ክሩዝ ሚሳኤሎችን ማስወንጨፏ ይታወቃል የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ኪሲኤንኤም የአሜሪካና ደቡብ ኮሪያ ደቡብ ኮሪያ በቅርብ ሳምንታት ውስጥ እያካሄዱ ያሉት ልምምድ ከባድ ዋጋ ያስከፍላቸዋል ብሏል ሀገሪቱ የሚያካሄዱትን ልምምድ የኒክሌር ጦርነት ዝግጅት ነው ያለችው ሰሜን ኮሪያም ለደም አፋሳሹ ጦርነት ዝግጅ ነው ማለቷ ዘገባው አክሏል ጎረቤቷን ደቡብ ኮሪያ ዋነኛ ጠላት አድርገ የፈረጀችው ፒዮንግያንግ ከሲኤል ጋር የመዋሃዱት ውጥን ሰርዛ የሚሳኤል ማስወንጨፍ ሙከራዋን ቀጥላለች ከሩሲያ ጋር ወታደራዊ ትብብሯን እያጠናከረች ያለችው በውሃ ውስጥ ጥቃት የሚፈጽሙ ድሮኖች ጭምር አዳዲስ መሰሪያዎች መሞከሯ መግፋቷን የኮሪያ ልሳነ ምድር ውጥረትን እያባባሰው ነው የደቡብ ኮሪያ ፕሬዚዳንት ዮንሱክ የል ሰሜን ኮሪያ ጸባጫሪነቷን ከገፋችበት ሲኦል የሚጠነክር አጸፋ እርምጃ ትወስዳለች ሲሉ ማሳሰባቸውን ሮይተርስ ዘግበዋል thank mm -hmm. you